እንዴ ልጅ ምን ጀግና ቢሆን ሴት ልጅ ቀበቶ ታስፈታለች በፍቅሯ ጠብር ግፍ ታደርጋለች ዋሽው እንዴ ኦኬ የጉዞ ድርሳን ነጋሪ ቀዳሽ ነኝ ብሎ ፎካሪ ውዳሴ ከንቱ ሲደግም ማሜን እንዳንሄ ቃሉ ግን ምን ልግ ደጅሄ ሰላሙ የጦር ማህሌት ቢቆሙ ጥልያን ከሸፈ ድጋሙ ያኔ ላይ ሴቶ ሲመታ ነጋሪት በማርያምና ክተት ሲባል ሰራዊት ጨልሞ እያየው ሰማዩን አሁ ኢትዮጵያ ላይ ብደሙ ሰራ ፀሐዩን ግን ጉራጌ አሁን አንቺ ማለት ነው ይኸውልሽ አረ በናትሽ ጂጂ አንቺ እኮ ፊትሽ ላይ የምትቀቢውን ዱቄት ለቦረና እዛ ጋ የምትሰቃዩች ለማህበረሰቦችሽ ብትልኪ እኮ ያ ሰዎች ሰው ይሆናሉ ይህንን ዱቄት እንዳለ አንስተሽ ማለት ነው አንቺ እኮ ይህን ዱቄት ብታነሽ ማለት ነው በቃ የተገፈፈ ዶሮ መስለሽ ነው ቁጥር አንቺ አሁን ዛሬ ስለ ጉራጌ ማውራት አይደለም ስለ ጉራጌ እንትን ማለታች አንድ የጉራጌ ፈላልጅ ተነስተው ወድሻለሁ ብልሽ ቅራቅትሽ እየተንቀጠቀጠ እየመታሽ እኮ ጉራጌ ማለት እኛ ሰው ያደረገ ነው ጉራጌ ማለት እኮ እኛን እኮ ከበት ውስጥ አውጥቶ ሰው ያደረገ ነው ጉራጌ እኮ መርካቶን ያበለጸገ ነው ትያለሽ አቋሉ ጸባሽ እኔ እኮ አንቺን የሚያውቁ አብዮስ ፈነዳ ነው አርጅተሻል ለማየ ትክታክ በዚህ ሰዓት ላይ ለፈላልጅ ነው የተፈቀደው የለሽ ሞተሻል እኮ የለሽ ጦረተኛ ነሽ አንቺ በቃ አንቺ አሁን ማንኛውም ፕሮፓጋንዳ መስራት አትችይ ስለዚህ አልሰማሽም ስለ ጉራጌና ስለ አማራ ማውራት አትችይው ምንድነው የምትሰማው? ያዳነች አቢ አረብሬ ነው በዚህ በፊት ለፊት በኩል የሚያምህ ከሆነ በዚህ ሳይድ የሚያምህ ከሆነ እንቅልፍ ያስፈልጋል እንቅልፍ ነው በዚህ በኩል የሚያምህ ከሆነ ከጀርባ የሚያምህ ከሆነ ደግሞ ደክሞሃል ድካም ነው ራሃ ያስፈልጋል እርፍት ያስፈልጋል በዚህ መሃል ላይ ደግሞ የሚያምህ ከሆነ የውሃ ጥም ነው ውሃ ያስፈልጋል ውሃ መጠጣት አለብህ ምንም ግን የማያምህ ከሆነ ባለቤትህ ቤተሰቦቿ ጋር ሂዳለች ማለት ነው ብቻህነህ ማለት ነው ራሃ ያረክ ነው እና ምንም ራስ ምታትም የለም ማለት ነው አንድ የመንግስት መስሪያ ቤቶች ውስጥ ምን ጠፋ ሲባል ሰማለ ኔትወርክ ያ ሲስተም ባንክስ ተኩሳፍነ ሰዓቱ እየሄደ ነው እኮ ታዲያ ምን ይሻል ፍራን መብራት አጥፍታለ አፍቷል ሙሉ ለሙሉ አጥፍታ አዎ ለሰምነም እንዳታበራላችሁ ትንሽ እናቀጣጣችሁ እንደምን ገብቷል የሁሉ ቦታ መኩል ያናበረ ሲደሙ ደወሉ በእናት ሄሎ ታናስጥልኝ የመብራት ኃይል ምን ታዘዝ አታችፊ ጫት አምራባሽ ጫት አታችፊ መብራት ጠፋ ይጥፋ ሌላ ጠፋ እንዴ መብራት ይጥፋ እንዴ ኢትዮጵያ ውስጥ ግን ምን ነው ይጥፋ ቆይ ደሞ ምን ስንጠናችሁ ዘቀራችሁ እና በጣም ትንሽ እኮ ነው ሲወጣኛችኝ አንቺ ስራቴ አይ በቃ ለፍፊ ሌላ ወረንቴና የተከብ እንደጠፋ ነገር ሌላ ወረንቴና ዜሮ ሰዓት እንዴ እናብራላችሁ ነበር መብራት እናብራላችሁ ነበር መብራት እስኪሆን እናብራላችሁ ነበር
ትሰራለች? ምን ይሰራላችኋል? ግን ለሰጣሽ መረጃ አመሰግናለሁ። እንት ትባለ ምን ባለ ዘበዘበት መረጃ ያብራ ኩርትሮ በፊት አትፈልጉ እንካ አንተ ጋር አልጨርስ። ይኸውልሽ እናት መብራት ምንም አይሰራላችሁ። ምን ይሰራላችኋል? በቀለፊ ነይ ነው ሽንታ አንተ ግን ከኔ ጋር ችግር ምንድን ነው? ልታሰብሪ ነው እንዴ? ስራ ናፋ የምትሰራ ከሆነ አትስራ። ምን ይጨመልቅ? ሁለት ሩብ በፊት አጥፋ ያልኩት ቨርቹዋል ቤቲንግ በየሁሉም ቦታ ተጀምሯል። በጣም የሚገርም ነው። እያችሁ ልጅ ምጤ ምንድነው? አጭርነት አጭርነቱን በጣም ነው የምጠላው። አጭርነቱ? አዎ። እሺ ሌላስ? ቀጫጫው እንዳልድ ቀጫጫው ነው። እህ በጣም ደስ ይላል። ወጣት ያለው ለምሳሌ አጭር ወንድ አትወድም? አዎ። ቀጫጫ መተደም? አዎ። ደሞ እንደምበዛጋለ ቀጫጫ ወንድ በጣም ስራ ይችላል። ኖ ኖ ኖ ስለማን ነው ማለት? ለኔ እንደዛ ነው ደስ የሚለኝ። ማለት የየሰው አመለካከት የተለያየ ነው እንግዲህ። እኔ ግን ብዙም አይመቸኝም። ኦኬ። ስለዚህ ኦፈር ያለ ወፈር ያለ ረጅም ያላዘም ያለ እንደኔ ማለት ነው። ለዝማን ይልቅ ኦፍራም የሆነ ሰው በጣም ነው የምወደው። ኦኬ። ታንክ ዩ ነው ሰግላ። እስጨማርስ ሌላ በቃ ሌላ ሙሉ ችግር የለውም። ፈጣሪ የሰጠኝን እቀበላለሁ። ከዚህ ውጪ ያለውን ችግር የለውም። እስቲ ከወንድ ምጣይ ባህሪ ምንድነው? ውሸቱ ውሸቱ ማለት ምንም ሳይኖረው የሆነ አለኝ ብሎ የሚያወራው ነገር የለም። እንደዛ ማለት ነው። እንደዛ አይነት ሰው ደግሞ አይመቸኝም። በጣም ያሻል። አዎ በጣም ያሻል ማለት ነው። ኦኬ። እና ውሸታም የሆነው እንዳይመቸኝም። ደረስ ጢባራሙ እንዳይመቸኝ ማለት ሳይኖረው የሚንጠባረሰው የለም። እንደዛ ማለት ነው። አስመስሎ የሚያስመስል ሰው ሳዳ ከምበቀ ስራ ነው። ናለ ሰላም ነው። ከወንድ ልጅ ምጣይ ምንድነው? አገባሽ እንደ ባላለሽ ይለኝም ባል ጓደኛሽ ይለኝም። ኦኬ። ስለዚህ አሪፍ ነው። እስቲ ከወንድ ልጅ ምጣይና ምትወጂ ምንድነው? ኖርማል የሚቆረጥ አልወድም። ኖርማል የሚቆረጥ ወንድ። ኦኬ። ጽብሩ ማለት ነው። እነዚህ መላጣ የሆነ ወንድ የሚቆረጥ አልወድም። ኦኬ። እሺ። አንድ አሪፍ ነው። እሺ። ሌላስ? ማለት እዚህ ጋር ቀጭን የሆነ ማለት ደረቱ ሰፋ ያላለው ደስ ይለኛል። ማለት ወፍራም ቢሆን ደስ ይለኛል። ሁለት አሪፍ በቃ የምወደው በቃ እንደዚህ ፀጉሩ የሚያንጨባርር ወንድ ደስ ይለኛል። ደስ ይለኛል ወንድ ማለት ነው። አሪፍ ነው። እንደዛ ከሆነ አሪፍ ነው። በቃ መርቴን አለካ መርቴን እንዳስነካ። እንዴት አይቻልም? ቴዲን መስማት አንፈልግም፣ ሚኒሊክን መስማት አንፈልግም። እነን ወጥ እንዴ? እኔ እኮ ከቪዲዮ ነው የገባሁት። አንተን ማይኑ ጋር ከብራለሁ፣ አንተ የኔን ማይኑ ማክበር አለብህ። በቃ ከቪዲዮ እኮ ነው የገባሁት። አቁም ስለማቆማ ይወል። እኔ ጋር ስትመጣ ሚኒሊክን ቴዲንን ትጥለዋለህ የምትፈልግበት ቦታ። እኔ የምታገኘኝ ከሆነ ታቆማለህ በቃ። እንዴ ከቪዲዮ እኮ ነው የገባሁት። አሁን መምጣት የለብህም እኔ ጋር። አልጠላሁትም። ለምንድን ነው የምጠላው? ከቪዲዮ ነው የገባሁት በቃ እኔ ለምን ተጠሎ አላውቅም። ምክንያቱም ጠላታችን ነው። ይሄንን ወቅ ማጣቆን ይሁን።
ትችላለህ። ሌላ ሰው ጋር ስትሄድ መጫወት ትችላለህ። እንዴ ተከፍቶ እኮ ነው የገባሽው ጂጂ። አንተ ይኸውልህ፣ በቃ አላወኩኝም፣ ውጣ በቃ። እኔ ስለጠራሁ ነው አይደለ? እንጫወታለን ስለተባባልን ነው እኮ። ተከፍቶ እኮ ነው የገባሽው። ደግሞ አድዋ ነው። አድዋ ሲሆን ደግሞ አቁም ብያለሁ፣ አቁም ብያለሁ። ለምን ለምን እኔ ጋር ይኸውልህ፣ ከኔ ጋር መጫወት ትፈልጋለህ? እንደ አንቺ ቆይ፣ ለምን ሚዩት አታደርጊም? አለመስማት ከሚዩት ማድረግ አላደርግም። ይኸውልህ ከኔ ጋር መጫወት ከሆነ ከኔ ጋር መጫወት እዚህ ጌም ላይ የምትፈልግ ከሆነ ስርዓት ያለው ዘፈን ይዘህ ትመጣና ትጫወታለህ። አይ እኔ ጋር መጥተህ ሚኒሊክ የምትከፍት ከሆነ እናንተ በጹም ልንግባባ ነችው። በቃ ይህንን ነው የምነግርህ። ይሄ ራሱ መናናቅ ነው። ገባ? መናናቅ አይደለም። ይኸውልህ እኔም ብቻ ሰብ ድፍን የኦሮሞን ህዝብ እየደፈርክ ነው። ይህንን እነግርሃለሁ። ምን ማለት ነው? በቃ ምን ማለት እንደሆነ ትረዳዋለህ። ምን ማለት እንደሆነ ሚኒሊክን ከፍተህ እኔ ጋር እንዳትመጣ። እኔም ማከብርህ ማከብርህ ሁኔታ አለ። ሁለተኛ ግን ሚኒሊክን ከፍተህ እንዳትመጣ እኔ ጋር። በቃ ይህንን ነው የምነግርህ። እንዴ በቃ አሁን እኮ ዘፈን እኮ ይተቀበል። አሁን ለምን አንቺ ጥላቻን እንዲህ ታደርጊያለሽ? ምን አንተ እኮ ታሪክህን እወቅ መጀመሪያ። ጥላቻ አይደለም ይሄ፣ ታሪክ ነው፣ የኖርንበት ታሪክ ነው። አንተ አይደለም ጥላቻ የሚለውን ታቆማለህ እዚህ ጋር። አሁን እኮ መጀመሪያ ሚኒሊክ ወይ ታሪክ አንብብ ወይ ሰው። አሁን እኮ ይኸውልሽ ሙዚቃ ተከፍታ አይደለም ይሄን ነገርኩህ እኮ። እኔ ጋር ስትመጣ እኔ እናንተ የምንገናኝ ከሆነ ሚኒሊክን አቁም። ኧረ ለምን ተከፍቶ ገብተሻል እኮ። በቃ ወጣ፣ በቃ ውጣ፣ ይቅርታ። እኔ ነኝ አይደል የገባሁት? ውጣ። ምክንያቱም ስትመጣ እኔ እንደዚህ ታደርጋለህ ብዬ አልገመትኩኝም። እንጫወታለን ስለተባባልን እየተጫወትኩ አሁን እኮ ነው ሙዚቃውን። አዳምጠኝ፣ ከአብዲ ትቼ መጣሁት ከአንተ ጋር እንደምንጫወት። የምትከፍት ከሆነ ውጣና አዳምጥ። በቃ አለቀ። እኔ ጋር ስትመጣ እንዳታመጣ። ይሄን በጣም ነው አንተ፣ እኔ እናንተ በጣም ትንሽ እንትን ያለን ይመስለኛል። ኦኬ